ሰላም እንደምን አላችሁ? እንኳን ወደ ቻናሌ ሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬው አቀን ሰላም አደረሰን። ምን እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁን። ዛሬ ደግሞ እዚህ ጋር የምታዩት ከሙን የከሙን ጥቅምና እንዴት ለቦርጭ እንዴት እንደሚያጠፋ ሆድ አካባቢ ያሉ ጮማዎችን እንዴት እንደሚያቀልጥና እንደሚያስወግድልን ስለተጠቀምኩበት ነው ወደ እናንተ ያመጣሁት። ሰሞኑን በበዓሉ ምክንያት ብዙ ቀባትና ስጋ ነገሮችን ምናምን ተጠቅሜ ነበርና አሁን በዚህ በሶስት ቀን ውስጥ ይሄንን አስወግዶልኛል፣ ለኔ ጠቅሞኛልና እናንተ ሞክሩት ነው የምለው። እንደገም አላቆሙም፣ ቀጥላለሁ። ዝም ብዬ ነው መቀጥለው። ሶስት ቀን ጠፋ ብዬ አላቆሙም። ይሄ የሚጎዳ ነገር አይደለም። ከሙን እንደምታውቁት ቫይታሚን ሲ የተሞላ እንደገና ደግሞ ፉል ኦፍ አይረን በአንድ ማንኪያ ውስጥ 1.4 ሚሊ ግራም አይረን አለው። አይረንን እናገኝበታለን ማለት ነው። እና ከጉዳቱ በጣም ጥቅም አለው እና እባካችሁ ተጠቀሙ። እንደገና ደግሞ የምግብ መፈጨትን በቶሎ እንዲፈጭ ይረዳናል። ሆዳችን ውስጥ ያለውን ስብ በማቅለጥ በቶሎ እንድንከሳ እና ክብደትን እንድንቀንስ በጣም የሚጠቅመን ነገር ነው። እንደገና ደግሞ የማስታወስ ችሎታችንን ይጨምርልናል። የማስታወስ ችሎታችንን እንደገና እንቅልፍ በምንቸገርበት ሰዓት ማታ ማታ አንድ ብርጭቆ ይሄንን ከጠጣን ጥሩ እንቅልፍ እንድንተኛ ይረዳናል። የደም ማነስን ችግር ያስተካክልናል። የስኳር በሽተኞች ደግሞ ስኳርን የመቆጣ የደምን ስኳር ለመቆጣጠር በጣም አቅም አለው ማለት ነው። እንዲሁም ደግሞ በማንኛውም ምግባችሁ ላይ ቅመምነቱንም ብንጠቀምበት በጣም ጠቀሜታ አለው። ከቅመም ባለፈ ይኸው ለብዙ ነገር የሚጠቅም ነገር ነው እና ከቤታችን ባናጣው ጥሩ ነው ብዬ አስባለሁኝ። ተጠቅማችሁ ትነግሩኛላችሁ። አሁን እኔ ምጠቃ የተጠቀምኩትኝ አንድ ብርጭቆ ማታ፣ አንድ ብርጭቆ ጠዋት ነው የተጠቀምኩትኝ። ማታ ያው ከምግብ በኋላ ነው የሚሆነው። የጠዋቱን ግን በባዶ ሆዳችሁ አንዱን ብርጭቆ ጠጡ። በሶስት ቀን ውስጥ ከባድ ለውጥ ነው የምታመጡት። እርግጠኛ ነኝ ተጠቅማችሁም ጠቅሟችሁም እንደምትነግሩኝ ማለት ነው። ወደ አሰራር ወስዳችኋለሁኝ። በዛሬዋ ቀን ደግሞ ወደዚህ ቻናል የገባችሁ ዶኗን ክሊክ በማድረግ ቤተሰቤ እንድትሆኑኝ በትህትና ጠይቃለሁኝ። እንደገና ቪዲዮን ከወደዳችሁት ላይክ በማድረግ ላይክ እናንተ ስታደርጉት ወደ ሌሎች ይደርሳልና እባካችሁ ነው የምለው ላይክ እንድታደርጉት። ዛሬ በድምፄ ጥራት በጣም ይቅርታ ጠይቃለሁኝ። ድምፄ ስለተዘጋ ነው፣ በጣም ይቅርታ አድርጉልኝ። በተረፈ ወደ ስራውን ሂድ። መልካም ጊዜ። እንግዲህ እዚህ ጋር ያዘጋጀነው የሚጠጣውን ለማዘጋጀት አንድ ብርቱካን ሙሉ ብርቱካን እና አንድ የሾርባ ማንኪያ ከሙን እና ማር፣ እነዚህ ሶስት ነገሮች ናቸው። ግን ከሶስቱ አሁን ለምሳሌ ማርን አለመጠቀምም እንችላለን፣ እንደ አስፈላጊነቱ ነው ማለት ነው። አሁን ወደ አሰራር ወስዳችኋለሁኝ። በመጀመሪያ ከሙኑን በሁለት የሻይ ብርጭቆ ውሃ እናፈለዋለን ማለት ነው። ከዛ በኋላ ይህን ደግሞ ኦሬንጁን ደግሞ ፈጨዋለሁኝ። ከሙኑን ጨምረዋለሁ ማለት ነው ሻይ ጀበና ውስጥ እና ለአስር ደቂቃ እናፈለዋለን። አሁን ኦሬንጁ እንፈጨዋለን። ይኸው ኦሬንጁን እንዳለ እንደዚህ ፍጭት አድርጌዋለሁኝ ማለት ነው። አሁን ሻውም እየፈላ ነው ከሙኑ። ከዛ በኋላ እናያለን። ኦሬንጁን እንግዲህ እንደዚህ ድቅቅ አድርጌዋለሁኝ። ይኸው ስሙዚ ሆኗል። በደንብ ላም ማለት አለበት። እያችሁት ላም አድርጌዋለሁኝ። ሻዩ እየፈላ ነው። አሁን ከሙኑ ፈልቶልናል። አሁን የማደርገው ምንድን ነው፣ እዚህ ያቀረብኩት ላይ እቀዳና እንዲቀዘቅዝ አደርገዋለሁ ማለት ነው። መቀዝቀዝ አለበት። የምታያችሁት ከለሩ ሁሉ ደንበኛ ሻይ ነው የሚመስለው። ከቀዘቀዘ በኋላ እናጠለዋለን ማለት ነው። ያሉት አንዳንድ እንትኖቹ ገብተዋል። አሁን ይሄ እንደዚህ ካደረግኩኝ በኋላ ከዛ በኋላ ብርቱካናችንን የፈጨነውን ስሙዚ ብርቱካን
እንጨምራለን እዚ ላይ ማለት ነው። አሁን እንደዚህ እንዳለ የፈጨነውን ኦሬንጅ እንጨምራለን። እንጨምረውና በደንብ ሚክስ ማድረግ አለብን። ከስር ጀምረን በደንብ በደባለቅ አለብን። ይሄ በጣም ፓወርፉል ቦርጫችንን ድራሹን የሚያጠፋው በሶስት ቀን ውስጥ ለሶስት ቀን በተከታታይ ጧትና ማታ ጧትና ማታ ከጠጣችሁ በሶስተኛው ቀን ሆድ የሚባል ነገር የለም። በቃ ፍላት ነው ሆዳችሁን የሚያደርገው። በደንብ መደባለቅ አለብን። ከዛ አሁን እንደዚህ በደንብ ከደባለቅ ነው በኋላ እንዲቀዘቅዝ እንተወዋለን ማለት ነው። እዚሁ ላይ ከድነን እንዲቀዘቅዝ እናደርገዋለን። እስከሚቀዘቅዝ ተመልሰን እንገናኛለን በኋላ። ቶሎ እንዲቀዘቅዝላችሁ ከፈለጋችሁ ፍሪጃችሁ ውስጥ ማስቀመጥ ትችላላችሁ። ግዴታ መቀዝቀዝ አለበት። እንደገና ደግሞ እንደዚህ ሰርታችሁ ለሁለት ቀን ለሶስት ቀን ማስቀመጥ ትችላላችሁ። ፍሪጃችሁ ውስጥ በጠርሙስ ወይም ደግሞ እንደዚህ በጃክ አስቀምጣችሁ ለሶስት ቀን የሚሆናችሁንም አዘጋጅታችሁ እንደዚህ ማዘጋጀትና ማስቀመጥ ትችላላችሁ። በጣም ቀላል ነው። አሁን እኔ ፍሪጅ ውስጥ አላስቀምጠውም፣ ውጪ ነው የማደርገው። ተመልሰን እንገናኛለን። ትንሽ ቀዝቀዝ ካለ በኋላ ወንፊታችንን ጽኑ ወንፊት እናደርግና እናጠለዋለን። ምክንያቱም የብርቱካኑን ፍሬ ሁሉንም አንድ ላይ ስለፈጨ ነው። እንደገና ደግሞ ሻይ ውስጥ ደግሞ የከሙኑ ፍሬ አብሮን የተቀዳውና አሁን እንደዚህ በደንብ እናጠለዋለን። ያችሁት አጥልለን ይሄው እንግዲህ በዚህ መልኩ አጥልዬው እንደዚህ ጥርት ብሎ ሆኖልናል ማለት ነው። አሁን ቀርቼ ሳያችሁ ከምን እንግዲህ እንደምታውቁት ለብዙ ህመም ለጤናችን በጣም የሚያስፈልግ ነገር ነው። ቦርጭ ብቻ አይደለም የሚያጠፋው፣ ቫይታሚን ሲ እንደውም ደግሞ አይረን ደግሞ በጣም ብዙ አይረን ያለው ታውቃላችሁ። አይረን በሽታን ይከላከልልናል። ብዙ ጠቀሜታ ነው ያለው። ከቅመምም በላይ ከቅመምም አልፎ ጤንነታችን የሚጠቅሙ መድኃኒቶችን የያዘ ነው ከሙንና በጣም ልንጠቀመው የምንችለው የቅመም አይነት ነው። አሁን ይኸው እንደዚህ አዘጋጅቼዋለሁ ማለት ነው። አሁን አስፈላጊ ከሆነ ማር መጨመር እንችላለን። እኔ ግን አሁን ማር አልጨምርም፣ ባዶ ነው የምጠቀመው ማለት ነው። ይኸው አንዱን ብርጭቆ ለጠዋት አንዱን ብርጭቆ ለማታ አድርገን በዚህ መልኩ በትክክል ከወሰድን በሶስት ቀን ውስጥ ከባድ ለውጥ ነው የምታዩት። እኔ ለውጥ ስላገኘሁበት ነው። ሰሞኑን የበላሁት ጮማ፣ ስጋ ምናምን ይሄ ፍስክ ከተፈሰገ በኋላ ብዙ ምግብ በልቼ በጣም ከብዶ የነበረ፣ አሁን ይችን ሶስት ቀን ሪዛልት ስላገኘሁ ነው ወደ እናንተ የሚያመጣሁላችሁ። እንደገና ሶስት ቀን ብቻ አይበቃም፣ በተከታታይ መውሰድ ትችላላችሁ። ለብዙ ነገር ለጤናችን ስለሚጠቅመን ማለት ነው። ይኸው በዚህ መልኩ አዘጋጁ ነው የምለው። በተረፈ እንግዲህ በሌላ ደግሞ ቪዲዮ እስከምንገናኝ ድረስ ለዚህ ለዛሬው በዚሁ እሰናበታችኋለሁ። አብራችሁን ስለቆያችሁ ከልብ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ሁኑልኝ። ባይ